ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ በአጃ ወይም በኦትሚል የጾም ወተት አሰራርና በአጃ ወተት የጾም ኬክ በድስት አብስዬላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ያጃውን ወይም የኦትሚሉን ወተት ሰራለሁ። ያጃውን ወተት ለመስራት የተጠቀምኩት 1 ኩባያ አጃ ወይም ኦትሚል፣ 4 ኩባያ ውሃ፣ ለማጣፈጫ ማርና ቫኒላ ናቸው። በጁስ መፍጫ ውስጥ 1 ኩባያ ከአጃ ወይም ከኦትሚሉ አስገባለሁ። አጃውን ባደረኩበት ኩባያ 4 ኩባያ ውሃ አስገባለሁ። አንድ ሾርባ ማንኪያ የሚያህል ማር አደርጋለሁ። በማሩ ፋንታ ስኳርም ማስገባት እንችላለን። በጣም ትንሽ ለሽታ ቫኒላ አደርግበታለሁ። ትንሽ ነው ማንጠባጥብበት። ብዙ ካደረግን ወተቱ ስለሚጠቁርብን በጣም ትንሽ ነው ማድረግ ያለብን። ከድኜ ለሁለት ሰዓታት የሚያህል ፍሪጅ ውስጥ አቆየዋለሁ። ከሁለት ሰዓት በኋላ ከፍሪጅ አውጥቻለሁ። ፈጭቼ አዘጋጀዋለሁ። አጃውን ፈጭቼ ወደ ወተትነት ተቀይሯል። ጥቅጥቅ ባለ ወንፊት አጠለዋለሁ። ወንፊታችሁ ጥቅጥቅ ካላለ እንደ ነጠላ ነገር ደራርባችሁ በዛም ላይ ማጥለልም ይቻላል። ወይም ደግሞ ወንፊታችሁ ላይ ፔፐር ታውል አድርጋችሁ በሱ ላይ ማጥለልም ይቻላል። አጥልዬ ከላይ የቀረውን አጃውን አልደፋውት ትንሽ ሲነመነስነስ አድርጌበት ለአንድ ደቂቃ በማይክሮዌቭ አብስዬው በልቼዋለሁ። የአጃው ወተት ይሄን ይመስላል። ቆንጆ ነው የሆነው። በጣም ውፍር ማላለ በጣም ጥሩ ነው የሆነው። በጣም እንዲውፍር ከፈለጋችሁ ግን ከአጃው ወይም ከኦትሚሉ ጨምር አድርጋችሁ መጠቀምም ትችላላችሁ ማለት ነው። አጃውን ከፍ አድርጋችሁ ውሃውን ቀንስ ስታደርጉት በጣም ይወፍራል። ቀጠን እንዲልም ከፈለጋችሁ ብዙ ውሃ አድርጋችሁ ማዘጋጀትና መጠቀም ትችላላችሁ። የጾም ወተት መግዛት ቀረ። በቤታችን እንደዚህ ምርጥ አድርገን ያዘጋጀን መጠቀም እንችላለን። እንዲሁም እንደዚህ ኬክ ነገር ለመጋገር በጣም ቆንጆ ነው። ሞክሩት። ኬኩን ለመስራት የተጠቀምኩት 3 ኩባያ ዱቄት፣ 1 ከግማሽ ኩባያ ካዘጋጀሁት የአጃ ወይም የኦትሚል ወተት፣ ግማሽ ኩባያ ዘይት፣ 1/3 ኩባያ ስኳር፣ 2 የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ ቤኪንግ ሶዳና 1 የሻይ ማንኪያ ቫኒላ ናቸው። 3 ኩባያ ዱቄት ወንፊቱ ላይ አደርግና ነፋዋለሁ። ዱቄቱ ላይ 1/3 ኩባያ ስኳሩን፣ 2 የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ ቤኪንግ ሶዳ፣ ግማሽ ኩባያ ዘይት፣ ካዘጋጀሁት የአጃ ወተትና ቫኒላ አስገባና አዋህጄ ወይም አውክቼ አዘጋጀዋለሁ።
የኬኩን ሊጥ በዚህ መልኩ አብኩቼ አዘጋጅቼ ጨርሻለሁ። ወደ ማብሰሉ ሄዳለሁ። የምጋገርበት ድስት ኬኩን እንዳይዝብኝ ዙሪያውን የዘይት ስፕሬ አደርግበታለሁ። አብኩቼ አዘጋጀሁትን የኬክ ሊጥ አደርግና በመድጃ ላይ እሳቱን በጣም ቀንስ አድርጌ አበስለዋለሁ።
ኬኩን በኦቨን ማብሰል ከፈለጋችሁ ኦቨናችሁን 350 ፋራናይት አድርጋችሁ ከ40 እስከ 50 ደቂቃ ባለው ውስጥ አብስሉት። ኬኩ ከአንድ ሰዓት ከ35 ደቂቃ በኋላ ብስል ብሏል። ከላይ ላበት ስለሚኖረው ከፍተን ለ5-10 ደቂቃ የሚያህል እሳቱን አጥፍተን እዛው እናቆየዋለን። ኬኩ ከስር ራሱ ቆንጆ ሆኖ ነው የበሰለው። እሳቱን በጣም ዝቅ አድርጌ ስላበሰልኩት ብዙም አላረረብኝም። እና የተጠቀምኩትም ወፈር ያለ ድስት ነው። ኬኩ ፍርፍር ያለና በጣም ቆንጆ ነው የሆነው። ልጆቼ በጣም መብላት ስለፈለጉ ብዙም ሳይቀዘቅዝ ነው የቆረስኩት። ሰርታችሁ ሞክሩት፣ ምርጥ ነው። አሰራሩን ከወደዳችሁልኝ ላይክ፣ ኮሜንትና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።